አድርጎ ግን እውነት ያፈቅራታል። እሷም እሷም እንደዚህ ትንሰፈስፍልሃለች፣ ደስ ይላል። እና ፍቅር ውስጥ እንደዚህ ሲኖር ደስ ይላል። የዛሬው ትናንትና ያየኋቸው ደግሞ እሱን እየፈተኑት ነበር፣ እና ያው ፕራንክ አድርገዋለች። ፕራንክነቱን ግን አልፎታል። አይታቸዋል አይደል? ደስ የሚል ነገር አይቻለው። ምንድን ነው ፕራንኩን አይቻለው እና እንደሚወዳት ለማወቅ ነው እንደሚወዳት እንደሚያፈቅራት ምናምን ነገር እና እውነት ሲሮጥ አሳዝኖኛል። እየሮጠ ሲሄድ ራሱ የነበረው ነገር እውነት በጣም ይወዳታል። ሰው ልጅ ብቻ በፕራንክ እንደዚህ እንድትወደኝ ለማወቅ ብዬ ነው የሚባለው ነገር ግን የሆነ ጊዜ ላይ ይጎዳል። ጥሩ አይደለም። እንደዛ ባትይ ጥሩ ነው። እንደምትወደኝ ልፈትን ነው እንዲህ ይወድሻል። ስለሚወድሽ ማ ነው እንደዚህ አብሮሽ ያለው አይደል? አንድ ሰው ካላፈቀረው፣ አንድ ሰው ካልወደደው እንዴት አብሮ ሊሆን ይችላል? እና በጣም እንደሚወዳት ነው እኔ ያየሁትኝ። እውነት በጣም እስከ ዛሬ ማያቸዋለሁ፣ ግን እኔ ሰርችባቸው አላቅም። ግን በአንዳንዴ እንደዚህ አይታችሁ ሀሳብ መስጠት አለባችሁ አይደል? ሰዎችን ዝም ማለት አይቻልም። ቻናል እስካለን ድረስ ደግሞ እንደዚህም ሀሳብ እንሰጣለን። ኮመንታተሮች ደግሞ ከስር እንደዚህ ጻፍ ጻፍ አድርጉ እና ሀሳብ እንለዋወጣለን። እንደዚሁም አብርሽ ቄራውም እንደው መጥቼ ልጠባቸው ወይ ፍቅር አሸናፊ ነው፣ ፍቅር ሀያል ነው እና መጥቼ ልስራባቸው ብለሃል እና አው ስራባቸው። እስቲ ሀሳብህን ኮሜንት አስቀምጥ፣ ሚሴጅ ላክ። ምክንያቱም ካየሁ አንጻር ከሚሆነው አንጻር ሀሳብ ብሰጥ ምንም ችግር የለውም ባይ ነኝ። ምክንያቱም ማንም ሰው ሀሳብ መስጠት አለበት ብዬ አምናለሁኝ። እኔ እንደዛ ነው ማምነው እና ሀሳብ ስጥ፣ ችግር የለውም። በዚሁ አጋጣሚ ማለት ስለምፈልግ ማለት ነው እና ኮሜንትን አንብቤ ነበረ እንትን ላይ ኮሚኒቲ ላይ ለጠፍከው ላይ ይቼ ነበረ እና ሀሳብ ስጥ፣ ችግር የለውም፣ መስራት አለብህ ብዬ አስባለሁ። ምክንያቱም ሁላችንም እዚህ ጋር ያደግነው እርስ በርሳችን ነው የተነጋገርን። ስህተት ካለብን ስህተታችን የተራረምን፣ መጥፎ ነገር ካለ መጥፎ ነገርን ይህን አስተካክል አስተካክል እየተባባልን እዚህ ድረስ የደረስነው እና ማናችን ጥሩ ነገር ደግሞ ስናይ ደግሞ ጥሩ ነገርም ጥሩ ነው በዚህ ቀጥሉ ብለን መነጋገርም አለብን። አይደለም እንዲህ አልዋሻውም እና እንደዛ ነው ማድረግ ያለብን ባይ ነኝ። በመቀጠል ደግሞ እንግዲህ ናቲ እንግዲህ ቡቤን አስለቅሷታል። ፕራንክ አይነት አለው ገባ። ሚስት የምትደነግጥበት መልኩ አለ። በጣም ያው ሰው መቼም ባሉ እስር ቤት ሲሄድ በቃ እንደዚህ ሆኛለሁ ብሎ ሲሄድ ምንድን ነው የሚሰማት ስታስበው? አንተ አሁን ፕራንክ ለማድረግ እና ምንም ያው ፕራንክ ስትደራረጉ በፊት ከነበረው አሁን በጣም በከባዱ ነው ፕራንክ ያደረጋ። ስለዚህ ያልጠበቀችውና በጣም ደንግጣ ሾክስ እስክትሆን ድረስ ነው እንግዲህ እየሰራህ ነበር የተደረገችውና ያ ደግሞ በጣም ከባድ ነው እና ለይቅርታውም ቶሎ ይቅርታ ለማለት እንደውም ሴቶች እናንተ አይታችሁ ከሆነ ሴት ልጅ ቶሎ ይቅርታ ትላለች። ወንድ ልጅ እንደውም ይቅርታ ቶሎ ለማለት በጣም ይቸገራል። ሴት ልጅ ግን ይቅርታ ትላለች ቶሎ ብላ በቃ ያለው ነገር ስላስደነገጣትም ከዚህ በኋላም እንዳታደርግ ስለፈለገች ለዚህ ነው የቆየችብህና ብዙ ሰዎች ደግሞ አይቻችኋለሁ። ወንድ ሁን ልጅ ሆነክ እንዴት እነፋረቃልክ ሂጅ ወደዛ ምትሉም ሰዎች አይቻችኋለሁ። እና እንዲህ ወንድ ልጅ አያለቅስም እንዴ? በብዛት ወንድ ልጅ እንባ አውጥቶ አያለቅስም። በምናውቀው እንባ አውጥቶ አያለቅስም፣ ውስጡ ግን ያለቅሳል፣ ያዝናል። እንደ ማንኛውም ሰው ነው እኮ። ለምንድን ነው ማያዝ ነው ማያለቅሰው? እንዴት አለቅሳል? እንዴት እነፋረቃልክ እንዴ? አንደኛ ልጁን እንዳያይ ተከልክሏል። ሁለተኛ ሚስቱን የናፈቃትን ሚስቱን እንዳያይ እሱንም ተከልክሏል። እንዴት ነው ማያለቅሰው? እንዴት ነው ማያዝ ነው? ይሄ ደግሞ ራሱ ያመጣው ስህተት ነው አይደለ እንዴ? ራሱ ያመጣው ስህተት ነው። እዚህ ጋር እንግዲህ እንዳያይ ልጁንም የተደረገበት መንገድ ማለት ነው። ስለዚህ እንዴት ነው ማያለቅሰው? እናንተ ታስቡት፣ እንዴት አያዝንም? እና እንደ ቀላል ማየት የለብንም። ያው ከዚህ በኋላ እንግዲህ ኮምንት ምንድን ነው ፕራንክ ስታደርግ እንዴት ነው ማድረግ ያለብኝ ብለን ማሰብ አለብክ። ፕራንክ ስናደርግ ብዙዎቻችን ኢትዮጵያ ውስጥ በጣም አሁን በጣም አደገኛ እያደረጋችሁ ነው ያላችሁት እና ትንሽ እንትን ብትሉት ጥሩ ነው። ሰዎችን በጣም በማያሳዝን ሁኔታ እኛ ስለምደናችኋል፣ እንደው እኛ የምንከታተላችሁ ለምደናችኋል። ግን እንደዚህ ደግሞ ያንን ግለሰብ ፕራንክ ስታደርገው አልጠበቀም፣ እንደዚህ ይፈጠራል፣ እንደዚህ ይሆናል ብሎ ስለማይጠብቅ በጣም ይደነግጣል። እና ውቤ አሁን ይቅርታ አድርገሽለት የናፈቀው ልጁን የናፈቀ ሚስቱን እንድትተያዩ እንፈልጋለን። እውነት ናቲ በጣም እያለቀሰ እያዘነ ነው።
አንዳንዴም እኛ ሴቶች ክፍተት መፍጠር የለብንም። ምክንያት ፈጥረን እንደዚህ በሚሆንበት ሰዓት ላይ አስቸጋሪ ነው። አንድ ደግሞ አባባይ ሴት መጣና አይዞክ ምን ሆነ ነው ብላ ከጎኑ መታ፣ ነገ ደግሞ መቼም አያደርገውም። ግን መጠንቀቅ አለብን። ሁሌ ክፍተት መስጠት የለብንም። ወንድ ተወዷል እየተባለ ነው አሁን ላይ። እንደውም ትዳር ፈላጊና ፈላጊ የተገኘ ነው እየተፈላለገ ነው አሁን ላይ። ትዳር እንደዚህ ፈልጋለሁ በተባለበት ሰዓት ላይ ሚስት ባትቆጣ ጥሩ ነው ለባልየው። እንደው እናንተ መቆጣት ነበረባት፣ ይሄን ያህል መጨከን ነበረባት ትላላችሁ? እንደዛ ታስባላችሁ? አይታችሁታል ቪዲዮን አይደለም? ይሄን ያህል እሷ እንትን ማለት ነበረባት ማለት ይሄን ያህል ድረስ። እንግዲህ ያው ፕራንክ እንደሚደራረጉ ታውቃለች፣ ግን ይሄን ያህል እስኪያኮርፍ እስኪያለቅስ ወይ ደግሞ እስኪያዝን ይህን ሁሉ ያህል ድረስ መሄድ ነበረባት ብላችሁ ታስባላችሁ? እስቲ ኮመንት ላይ አስቀምጡ። አዎ ልክ ናት፣ መሆን ነበረበት። እንዴት እንደዚህ ያደርጋታል ያደርጋታል ብላችሁ ነው የምታምኑት? ምክንያቱም በብዛት ፕራንክ እንደሚደራረጉ እሷም እንደዚህ በጣም ፕራንክ አድርገው ይቅርታ ወዲያው ሲያደርግላት እናያለን። እሱ ደግሞ ዛሬ ላይ ያው እንግዲህ ትንሽ ከበድ ቢልም ይህን ያህል ድረስ እንግዲህ አርቤርጎ ይዞ እንደዚህ ክላስ ይዞ እያደረ ይህን ሁሉ እያለቀሰ እያዘነ ነው ያለው እና በጣም አልበዛም ወይ ውቤ? ስለዚህ እባክሽን ባልሽን ከምታጪ ቶሎ በወቅቱ ይቅርታውን ተቀብለሽ ወደ ቤትሽ ብታስገቢው መልካም ነው እላለሁ። በአሁን ሰዓት የከፋ ነው። ሴቱ ሙጭልፍ ነው የምታደርግብሽ። አገባም አላገባም አለውም የለውም የሚባል ነገር የለም። አሁን ሰዓት ላይ ሴቱ ከባድ ነው። ትዳር ይኖረው ልጅ ይኖረው ምን ይኖረው ምንም አይመለከታትም። በቃ አንደኛ ምክንያት ነው የሚፈልጉ ሴቶቻችን። እና አሁን አንቺ በዚህ ሰዓት ላይ እንዲህ ብለሽ የኔ ነው ይወደኛል፣ ስለምወድሽ ነው ወይ ስለማፈቅርሽ ነው ወይ እያለሽ ነው። እና እኔ ብቻ ስለምወዳት ነው ወይ? አንቺም ትወጂዋለሽ በእርግጥ፣ ግን በጣም ስለሚወድሽ ነው ይሄን ያህልም እያለቀሰ ያለው። እና ትንሽ እንትን በይ ብናገናዝብኛ ሴቶች ጥሩ ነው። ወንድ ልጅ እንትን ነው፣ ሴት ልጅ ግን ቶሎ ካኮረፈች፣ ወንድ ልጅ ስስ ልብ አለው፣ ቶሎ የመሸነፍ ነገር አለ። ክላስ ይዞ እስካያደር ድረስ መጠበቅ የለብሽም። እውነት ክላስ ይዞ ካደረ የሰው ነገ ምንድን የሚፈጠረው? አንቺ እያስረዘምሽው ከሄድሽ ከዛ በኋላ ምን ይፈጠራል? እንግዲህ አይዞህ ጎሽ፣ የኔ ጌታ፣ የእኔ ውድ ብላ አሰባለች ደግሞ እኮ። ስለዚህ ጥንቃቄ ያስፈልገናል ብዬ ነው ማምነው። አይመስላችሁም? ምክንያቱም ምን በቀደደው ምን ይገባበታል የሚባል ነገር አለና፣ ስለዚህ ጥንቃቄ ልናደርግ ይገባል። እና ውብዬ እውነት ዛሬ መስሎች ሊሆን ይችላል፣ ነገ እንዳታዝኝ እህታችን እባክሽን። እኛ ኮመንታተሮች ወይ ደግሞ ያየናችሁ የምንወዳችሁ የምናፈቅራችሁ የምናከብራችሁ ሰዎች እንግዲህ ይህንን ኮመንታተሮችን እያከበርሽ ብዙዎቻችሁ እንድትታረቁ ሀሳብ እየሰጡ ነው ያሉት እና ለመታረቅ ሞክሪ። በእውነት ይቅርታ አድርግለት። ይህን ያህል መስመር መሳት የለብሽም። ይህን ያህል መቅጣትም አይጠበቅብሽም። ምንም ያደረገው ነገር የለም። ያው ሊያስደነግጥሽ ብሎ ያንቺን ስሜት ለማወቅ ብሎ ያደረገው ነገር ነው። ፕራንክ ደግሞ ሁሌም የምትደራረጉት ነገር ነው። አንቺም ነገ ጠብቀሽ እንደዚህ የሚያስለቅስ ፕራንክ አድርጊው፣ የሚያሳዝን ፕራንክ አድርጊው። እኔ ይሄን ነው የምለው እንጂ እንትን አትበይ። ብዙም ክፍተት ባይፈጠር በመካከላችሁ ጥሩ ነው። ክፍተት በተፈጠረ ቁጥር ምንድን ነው የሚፈጠረው ነገ፣ ነገ ምንድን ነው የሚከሰተው ብለን ልናስብ ይገባል ባይኔ። እና እሙዬም እንደዚሁ ፍቅራችሁ ነባና አንቺም ፍቅራችሁ ጸንቶ ምንድን ነው የሚባለው ዘፈን አለ እኮ አሁን አልመጣልሽ አለኝ። እንደዚሁ ደግሞ አይመጣልኝም እንደው የሆነ ቦታ ላይ ቁጭ ስል ነው ይመጣልኝ። አሁን ፍቅርህ በልቤ ጸንቶ ነው፣ ፍቅርህ በልቤ ጸንቶ ቢያስቸግረኝ ምናምን ነገር የሚል ዘፈን እሱን እንግዲህ እያጋበዝሽው ማለት ነው። እና እንትን በይ ምንድን ነው ስሙ፣ ፍቅራችሁን ጠንከር ጠንከር አድርጉት። ደስ ትላላችሁ፣ እውነት እኔ ደስ ትላላችሁ ነው ያልኩትኝ። ደስ የሚል ጥንዶች ናችሁ፣ ደስ የሚል ነው ፕራንካችሁም፣ ደስ ይላል። እኔ ይመቸኛል፣ ያው አያችኋለሁ ሁሌም፣ ትመቸኛላችሁ። አሪፍ ነው ስራው፣ አሪፍ ነው፣ ቀጥሉ በዚሁ። ግን ነባን ዛሬ አሯርጠሽው አሯርጠሽው እውነት አድክመሸዋል። የማያኮርፍ የማይናገር እውነት ድንጋጤ ላይ ነው እንጂ የማያኮርፍ ባል እንደዚህ የማይጨቃጨቅ ባል እንደዚህ አይነት ወንድ ደስ ነው የሚለኝ እግዚአብሔር። እንደውም እድለኛ ነች፣ ቶሎ አላኮረፈም። አላዘን አዝኗል፣ ተናዶብሻል እንጂ አላኮረፈም።
بقى عندهم كسراو كذا هولو عشتاتو سيروت امام تاتو راسو بتقام تلك لجنو تلك استحساب يالو سونونا مدنق قلبت بيا اسبالو لمانيوم بالفو مدزي كريم تقبتي ايتاچوين بتودد نورو بتودد باودر اندي تقبيلو شلالاچوي نجه بتقام وچو موقتنو انا انتنا كريم نونا يصحي كريم نو سلازي كديت اهون ودو وچو موقات هايقرم اهون برنداو لا هوني نما واراچو مكياتو ايهن المسرا سلالبي لنانته حسابين ما قرا سلالبي بي سلامطاوي نو لمانينيوم وداچوالو ملكم غزي تمنيوي لبيت ادسكوناچوان سبسكرايب لايك شير يادرگاچو بيسو مولالو باي باي.